በጥበቃ ስራ ተቀጥሮ ከሚሰራበት ወጋገን ባንክ ክላሽንኮቭ መሳሪያ ከነ ጥይቱ ይዞ የተሰወረው ተከሳሽ በ24 ሰዓት ውስጥ በቁጥጥር ስር ውሎ ክስ ተመሰረተበት ሳጅን ጤናው ፈጠነ የወንጀል ድርጊቱ የተፈጸመው በአዲስ ከተማ ክፍለ ከተማ ወረዳ ስምንት ልዩ ቦታው አውቶቢስተራ ተራ እየተባለ በሚጠራው አካባቢ ነው ተጠርጣሪው በውጋግን ባንክ አውቶቢስተራ ተራ ቅርንጫፍ በጥበቃ ስራ ተቀጥሮ ሲሰራ የነበረ ሲሆን የተጣለበትን ኃላፊነት ወደ ጎን በመተው ባንኩ ያስታጠቀውን ክላሽንኮቭ መሳሪያ ከነ ጥይቱ ይዞ እንደተሰወረ ለፖሊስ መረጃ ይደርሰዋል ፖሊስም ግለሰቡን ለመያዝ ባደረገው ብርቱ ክትትል በ24 ሰዓታት ውስጥ በቁጥጥር ስር ሊያውሎ መቻሉን በአዲስ ከተማ ክፍለ ከተማ ፖሊስ መምሪያ የመሳለሚ አካባቢ ፖሊስ ጣቢያ የወንጀል ምርመራ ማስተባበሪያ ሀላፊ ምክትል ኢንስፔክተር መሐመድ እንድሬ ገልጸዋል ለጥበቃ ስራ የተሰጠውን ክላሽንኮ ከመሰል 29 ጥይት ጋር ና ከአንድ ካርታ ጋር ይዞ በመሰወሩ ያው እንግዲህ እኛ ጋር ጥቆማ መቶ ምርመራችንን አጣርተን 24 ሰዓት ባልሞላው ጊዜ ውስጥ ከኦሮሚያ ፖሊስ ጋር በመቀናጀት በተደረገው ጥብቅ ክትትል በቁጥጥር ስር የዋለበት ሁኔታ አቃቢ ግም ክስ መስርቶበት የሚመለከተው የፍትህ አካል ተልኮ በሂደት ላይ ይገኛል ተቋማት ድርጅቶች እንዲሁም ግለሰቦች ተገቢውን የስራ ቅጥር መስፈርት በመከተል ከማንኛውም አይነት የወንጀል ድርጊት ራሳቸውን መከላከል እንደሚገባ የወንጀል ምርመራ ማስተባበሪያ ኃላፊ ምክትል ኢንስፔክተር መሐመድ መልእክታቸውን አስተላልፈዋል ጥበቃ ሲቀጠር ተያዥ የሚሆነው ማን ነው ሀላፊነቱን በአግባቡ ወይም ደግሞ አንድ ተያዥ መሆን ያለበት ግለሰብ በደንብ ሀላፊነቱ ሊሸከም የሚችል መሆኑን ቋሚ አድራሻ ያለው መሆኑን በደንብ መረጋገጥ መቻል አለበት